እኛ እንኳን ለመጣደግ ማለት ነው ወፍረም ዱላ ማያሰሱ አማራ ስለሆናችሁ አማራ ቀይ ሆነው ዱላ ከተያዘ ይታሰራል ይገረፋል በሩ ላይ በሩን ገፍተው ገብተው ሲገቡ ልጁ ከአባቱ ጋር በሩ ጋር ሲታገል በተተኮሰ ጥይት 12 አመት ልጅ እንደዛ ሆኖ ሞተ ወደዚህ ይሄንን እጄ ተሸክሜ ነው የወጣው በየጫካው አድርጌ ማለት ነው እናቱስ እናቱ ለብቻ ነው የወጣው ሰው ማንኛውም አማራ በሚፈናቀልበት ቦታ በሚገደልበት ቦታ በቃ የህዋት እጅ አለበት ጫካው ስናቸው እየተጓዙ ነው በጣም ነፍሰ ጡራለች ወላዳለች በቃ ምን ብዬ ልንገር ብዙ ልጆችን ያዙ በየጫካ እያደሩ እየተጓዙ 53 ሰው የሚሆን ሰው ነው የሞተ 53 ሰው በካራ ሁሉ የታረደ ሰው አለ ወደ 70 ሰው የሚሆን በጫካውን ማድራሻው ጠፍቶ የቀረ ሰው አለ ወደ 7500 ህዝብ ተቀብሎ ላይ ተፈናቅሏል ንብረታችን እዚያው ጋር ወድሟል ሰላም ጤና ይስጥልን አድማጭ ተመልካቾቻችን ኢትዮ ኒውስ ነው ከቤንሻንጉል የመጡ ተፈናቃዮች አሉ ስላለው አጠቃላይ ሁኔታ የሚነግሩን ነገር ይኖራል እስኪ ያለውን ነገር አብረን እንከታተል እንደምን አደረራችሁ ስሞት ማን ይባላል አሞኝ ካሴ እስኪ እዚህ አዲስ አበባ ድረስ የመጣችሁት ህፃን ልጅ ዛችሁ እዚህ ድረስ የመጣችሁት ጉዳዩ ምንድነው የታካቢ ነው የተፈናቀላችሁት አሁን ያለው ነገር አጠቃላይ ምንድነው ያስረዱን እስኪ እሺ አመሰግናለሁ እኔ ማስረዳው ያው ቢሸንጉል ክልል ከማጅዞን በሎጅንጋ ፈወረዳ ደደሰ ቀበሌ ነው የተፈናቀልነው በጣም ከባድ ችግርና በጣም አይለኛ የሆነ ብዙት በጣም እንደው ነበር እና እዚህ ወደዚህ መጥተን ለመንግስት ለማመልከት ፈልገን ነበር እዚህ ማመልከተን መፍትሄ ሰላም ሚኒስትር ማመልከተናል ፍትህ ሚኒስትር ማመልከተናል ግብርና ሚኒስትር ማመልከተናል መከላከያ ሚኒስትር ማመልከተናል ምን ብላችሁ አመልከታችሁ እኛ ንብረታችንም ተዘርፏል አሁንም እየተዘረፈ ነው እንደገና ደግሞ የተዘረፈ አዝመራም እንዲሰበሰብልን መከላከያ ይመደብልንና ወደ ቦታው ገብተን ያለውን ነገር እንድንሰበስብ ብለን ጠየቅና ነገ ዛሬ ያሉ እስካሁን ምንም መልስ አልሰጡን ምን ያክል ሰው ነው እዛ አካባቢ እናንተ አሁን ከመጣችሁ በታካቢ ተፈናቀለው ከከማሽ ዞን ዝሎን ፋይቀበሌ ነው ወረዳ ወደ 20 በላይ ነው አሽ አሁን እንት ነው ያሉት ተፈናቃዮቹ ግማሹ በሎ ወርሚያ ክልል ግማሹ ወነተ ሰላም አማራ ክልል ነው ያለው ፍኖተ ሰላም አሁን ተፈናቃዮቹ በተለይ ዛ ባሎ የሚባለው ወረዳ ኦሮሚያ ክልል ያሉት በምን ሁኔታ ላይ ነው ያሉት መረጃ አላችሁ እዚህ ያሉት ያው እስካሁን መረጃ የነደዋወላለን ምንም ድጋፍ የተደረገልን ነገር የለም ሜዳ ላይ ነው ወድቀን እናድረው ዘነብ እየደበደበን ነው እና እንደው አቤት እንደለም መንግስት ሊሰማን አልቻለም ይያሉ ነው ምን ዶአወል በተለይ ደግሞ የኛ መርሲ ይፈልጋሉ እነሱ እዛ የተቀመጡት እኛ ነው ክለው ስለላኩ የኛን መርሲ እየተበቁ ነበር እኛ ደግሞ አሁን በጣም በቃ ከመጣነስ ካሁን ምንም ድጋፍ የተደረገልን የለም በመንግስት በኩል መጠላ ለግዛ መጠላ እንኳን በፈልግ ጠይቀን ልናገኝ አልቻለም እና እኛ አሁን ብዙም መንግስትን ለማስቸገር አይደለም እዚህ ተቀመጥ ነው ግን ለኛ ንብረት እንብቃ መከላከያ ይመደብልን የኛ ንብረት ሰብስበን የተወሰነ ሩብን ተሁን ካለው እንትን ላይ ለመጠቀም ፈልገን ነበር ዝም አሉ ጥያቄያችን አልተመለሰልን አው ማን ነው ግን በአጠቃላይ እዛ ማፈና በተለይ አማራ ተወላጆች ላይ የለየ ማፈናቀል ስራውን የሚሰራው አካል ማን ነው አሁን እናንተ ከተፈናቀላችሁበት አካባቢ በትክክል ማን ያፈናቀላችሁ እኛን ያፈናቀለን የተደራጀ ቡድን ነው እዛ ጉምዝ የተደራጀ መጀመሪያ ተደራጀ ሲደራጅ በእኛ ቀበሌ ነበር የድርጅቱን መጀመሪያ የጀመረው ቅድሚያ መከላከል ይደረግልን ብለን አመለከትን ለወረዳ ማለት ነው በለበሉ ጅንካፌ ወረዳ ስናመለከት አቶ ጸጋ ይባላል እዛ ወረዳ አስተዳዳሪ እንተናም ምክትልም ነበር ስናመለክት ምንድነው ችግሩ ሲል አይ ሰው እየተገደለብን ነው ንብረቱም ዘረፋ እየተጀመረ ነው እና ለምንድነው ቅድም መከላከል ማታረጉልናልና አይ ተቀመጡ
እናንተ እንዲያለ ጥያቄ ማቅረብ የለባችሁም ተመለሱ አለ። አንመለስም ተከላላ ዝም ነበር የመጣው አንመለስም እንዴት ሆነ እንመለሳለን ሰው እየተገደደ እንዴት ሆነ እንመለሳለን ስንል አይ እንግዳ በትናቸዋል ፖሊስ ጠራን በትናቸዋል በትን ከዛ በኋላ ግድያ ተጀመረ አለኛ ግድያ በጣም ከባድ እርምጃ ተወሰደብን የበየጫቀው ያደርና በጫቀው ይዋልና ለዚህ ደረጃ ደርሰናል ያው ምንጭስ ምድይ ሰው ወረዳው ይሄንን ጉዳይ ታጣቂዎቹ ይሄንን በእናንተ ለማፈናቀል ሊሰሩ መሆኑን ቀድሞ መረጃዋለው ሲደራጁ ያውቃል ወረዳው በደንብ ያውቃል ያውቃል በስነ ስርዓት ያውቃል እና እናንተ ደህንነታችን አደጋ ላይ ነው አደጋ ላይ ወድቋል ስለዚህ መንግስት የሚመለከተው አካል መፍትሄ ይስጠን ስትሩ እናንተን በዚህ ሁኔታ ላይ አስተናግዳችሁ ይሄኛን ጥያቄ ውድቅ አረገና በተን ፖሊስ በተና በቃ እንዲበተኑ አድርጋሉና በያቅጣጫ ፖሊስ በሽመል አባረረ ሲያባረረን የት እንሄድ ብለን ስንጠይቅ ደግሞ አይ ያ እናንተ አማራጭ ነው ከዚህ በቃ ከግቢያችን ወጣሉ በቃ ሰው ወደ ከግቢ ወጡ ወደ ቤቱ ሲሄድ ግድያ ተጀመረ እንዲያውም የዛለተ ነው አብዛኛውን ሰው የሞተበት ስለዚህ ግድያውን ያካቢው አስተዳደር በደንብ ያውቃል ያውቃል ተባባሪ ነው ማለት ይችላል በስነ ስርዓት ያውቃል አይደለም ያው አሁን የኔ ሞባይል አለ ቴሌም አስፈተሽ ይችላል እኔ አሶሳ መጀመሪያ ቀድሜ ደውያለሁ በቃ ወረዳው እና ዞኑ ዝም ሲል ለክልል ራሱ አሳውቃለሁ ቅድመ መከላከል ይደረግልን ሰው ተደራጅቶ ሰው እየተደበደበ እየተገደለ ነው እንደገና ንብረት ዘርፈም እየተዘረፈ ነው በቅን መሬት እየተዘረፈ ነው እና ቅድመ መከላከል አድርጉልን አሉ አይ ዝም በል በቃ ዝም በል ነው አሁን ታጣቂዎቹ እዛ አካባቢ አሉ የጉምስ ታጣቂ ጉምስ ተከላላ ነው እኮ ይታጠቀ አንድ ሁለት አይባል መጀመሪያ የተወሰነ ተደራጅቶ እንትን አለ እዛ በኋላ በሙሉ ነው ይዘመተብን እናንተ ራሳችሁን ለመከላከል ታጥቃችሁ ያደረጋችሁት ሙከራ የለም እኛ እንኳን ለመጣደግ ማለት ነው ወፍረም ዱላ ማያሰጁ አማራ ስለሆነች አማራ ቀይ የሆነው ዱላ ከተያዘ ይታሰራል ይገረፋል መከላከል አይቻልም ይሄን የሚያደርገው የክልሉ መንግስት ነው እና በሰነ ስርዓት ያውቃሉ ያውቁ ነው ይሄን ነገር የሰሩት አዎ እንደው አጠቃላይ አሁን ህፃናት ወደ 20 ሺህ የሚሆኑ ሰዎች ተበትነዋል ብለውኛል ተፈናቅለዋል ያሉበት ሁኔታ በተለይ ያሉ ነው ያሉኝ ያው ቦታ ወለጋ ውስጥ ያሉ ወለጋ ውስጥ ግማሽ ነው ያለ አማራ ክልል ሁኔታ ሰለም ግማሽ ነው ያለ አዎ በየቦታው ደግሞ አሁን መንገድ ላይ ያለው አለ መንገድ ላይ ያለ መንገድ ላይ በየጫቆ ዝም ብሎ ይጫቃል አዎ ቻቀየው አደረጃው አለ ትራንስፖርት የሌለው በእግሩ እየተጓዘ ነው የሚገኝ አሁን እርሶ ይሄንን ህፃን ልጅ ይዘው ነው የመጡት ወደዚህ ወደዚህ ይሄንን እጄ ተሸክሜ ነው የወጣው በየጫቀው አደረጃ ማለት ነው እናቱስ እናቱ ለብቻ ነው የወጣችው ሰው ተበታተናችሁ ተበታተነ ቤተሰብ ለብቻ ለብቻ ነው የወጣው ሌሎች ልጆች አሉት ሌላ ልጆች ይሄ ነው እዚያ እኔ ጋር የቆየው ሌሎች ልጆች አማረክልን ናቸው አሁን በዚህ ህፃን ሁኔታ ሌሎች እናቶችም ህፃናትም አሮጊቶችም ጫካ ውስጥ ናቸው ጫካ ውስጥ ናቸው እየተጓዙ ነው በጣም ነፍሰ ጡራለች ወላዳለች በቃ ምን ብዬ ልንገር ብዙ ልጆችን ያዙ በየጫካ እያደሩ እየተጓዙ ነው አሁን ትላንትናም ደውለዋል ትላንትወዲያም ደውለዋል ጫካ ላይ ነን የሚሉ ብዙዎች ናቸው ጥሩ እዚህ አዲስ አበባ ከመጣችሁ በኋላ ለፌደራል መንግስት ተቋማት ማመልከቻ አስገብታችኋል ማመልከቻ ፍትህ ሚኒስትርም አስገብተናል አዎ ግብርና ሚኒስትርም አስገብተናል መከላከያ ሚኒስትርም አስገብተናል ሰላም ሚኒስትርም አስገብተናል እና እነሱ እስካሁን ምንም ምላሽ የሰጡን ነገር የለም መልካም ነገ ይላሉ ነገ ወዲያ ይላሉ ቆዩ እስቲ ይላሉ እስካሁን እኛ ያው እስካሁን ይመስገነው በየመንገዱ አንዳንድ ሰዎች በጓዳጓት እንደው እያገዙን ነበር ካሁን በኋላ ግን ምን ነው ለምናደረው ነገርም የለም አሁን ክረምት ነው በረንዳ ብንጠቀም አትጠጉ ያለ ነው ሰው ምክንያቱም አዲስ አበባ መጣቀ ስለሌለ በቃ ሊያስተጉን አልቻሉ አሁን አፋጣኝ መልስ መንግስት እንዲሰጠን ነው የምንፈልገው እኛ የምንፈልገው አሁን መከላከያ ተመድቦልን የዘራውን አዝመራ እንድንሰበስብ ነው የምንፈልገው በቃ ከሞላ ጎደል እንኳን አረም በልቷል ለነገሩ ያለውን ለመሰብሰብ ነው የምንፈልገው የተዘራውን ማነው የተዘረፈውን ንብረትም ያስመልስልን ሰው የገደሉትን በህግ ይጠይቅልን እርምጃ ይወሰድ በአጠቃላይ እርምጃ ይወሰድ ነው ያለበት
መልካም እንግዲህ የሚመለከተው አካል ይሄን ጥያቄያችሁን ሰምቶ ምላሽ እንደምሰጣችሁ ተስፋ እናደርጋለን። እስኪ ሌላ የቀረ ነገር ከሌለ ስለነበረን ወይታ አመሰግናለሁ። እሺ አመሰግናለሁ። እኔ ቢተዩን ይባላልብኝ የመጣው ከማይዘውን ከቢንሻንጉል ከማይዘውን ከበሎጅ ጋንፎ ወረዳ ባሁንም እጅጋ ተብሎ በሚጠራ ወረዳ በሎዲ ደሳ ቀበሌ ነው የመጣውኝ። እና የሆነ ግፍና በደል ደረሰብን ግፍና በደል ሲደርስብን በሙሉ በቃ ሰኔ 8 ቀን ነው የሆነ 12 አመት ልጅ ከሌሊቱ 6 ሰዓት ባልታወቁ በተቀናጁና በተደራጁ ታጣቂዎች ተተኩሶ ከሆነ መኖሪያ ቤት ውስጥ ሞተ። ያኔ ወደ ወረዳው አመለከተን። በርግጥ የወረዳው ፖሊስና ልዩ ኃይል መጥተው ጉዳዩን በማጣራት ልጁ ያው ወደ ተቀበረ። ከዚያ በኋላ ቀበሌው ላይ ልዩ ኃይል ተመደበልን። ኮማንደር አለ የወረዳው ፖሊስ ኮማንደር እሱ ችግር የለውም ብሎ ህዝቡን ሰብስቦ አወያየ። በየሰራችሁ ግቡ እኛ ያያለን ምንም ይደስባችሁ ነገር የለም እኛ ሳንሞት አንድ ሰው የሚሆን ነገር የለም ሲል ሁሉም ተስፋ አርጎ የዛን ጊዜ መውጣት ሲገባው ህዝቡ ህፃኑን ማን ነው የገደለው? የሞተው ልጅስ የማን ነው? የሞተው ልጅ አባደራው ይባላል። ምንሽማግሌ ነው። አማራ ነው? አማራ ነው። እሺ እና ለተለይ 6 ሰዓት ነው ገብተው ቤት ክፈትኛ የህግ አካል ምናምን ሲሉ አልከፍትላቸው ሲል በሩ ላይ በሩን ገፍተው ሲገቡ ልጁ ከአባቱ ጋር በሩ ጋር ሲታገል በተተኮሰ ጥይት 12 አመት ልጅ እንደዛ ሆኖ ሞተ። ታጣቂዎቹ ናቸው ይሄን የሚያደርጉት። ታጣቂዎቹ እና መንግስት የሚያውቃቸው እምልህ ይሄ ያ ክልል በጥቅሉ ከዚህ ከህዋት ጋር የተሳሰረ ነው። እንሻንጉል ያሶሳ ማለት የሁለተኛ መቀሌ ተብሎ ነው በድሮም የሚጠራ እነሱ ይበዙበታል። አሁንም የራሱ ብሎ ያቀናጀውና ያስቀመጠው ኃይል በህዋት የተቀናጀ ኃይል ነው። በቃኛ ነው ፈጭን ማንኛውም አማራ በሚፈናቀልበት ቦታ በሚገደልበት ቦታ በቃ የህዋት እጅ አለበት። እነዚህ እኔ አሁን ምልክ 31 አመት ምናን ቆይቻለሁ እዛ ያን የስንቀመጥ ህዝቡ እናት አባት ነው በእውነት እንደ ኢትዮጵያ ውስጥ ብት እኔ ብዙ አውቃለሁ እንደ ጉሙዝ ያለ የዋህ ቢረሰብ ይል ግን ከላካቸው ምልክት ያደርሳሉ። በቃ እና የዋት የላከው ያቀናጀው ያስተጣቀው ቡድን ነው። በቃ እኛን ይፈጅ አማራ ክልል ኦሮሚያ ክልል ያለውም አሁን እንግዲህ ያው የምታየው ነው። ወነግ ሸኒና የዋት አንድ ላይ ሆኗል። እዚያ ደግሞ ቢኒ ብሎ ያደረጃቸዋል እነሱ ሶስቱ አንድ ላይ ሆነው ኦሮሚያ ክልልም የሚገደለው ወነጉን በለው ይላል አማራውን ቢንሻንጉል የሚገደለውንም እነዚህ አንድ ላይ ሆነው አማራውን መምታት ነው። በየቦታው እንግዲህ በሚገደልበት ቦታ ሁሉ የህዋት እጅ አለበት። ህዋት ነው እኛንም ያስመታ። እስኪ ስለናንተ ስለገጠማችሁ እና ስለኛ ስለገጠመን እንደዚህ ሆኖ ሰኔ 8 እንደዚህ ሆነ የማረጋጋት ስራ ከሰራ ልዩ ኃይል ዘውቀው ለላ ተመደበልን። በቃ እንግዲህ ግደረሰልን ብለን ሁሉም ሰው ወደ ስራ ተበተነ። ወደ ስራ እየሰራ ያለ አሁንም ማሳ እርሻ ላይ ቦታ ላይ ያለው ሰራተኛ ሞያላቸው መሞጨቅ የለት ዶቄታቸውን የሚበሉት ምግብ አስገደው መውሰድ ምን ማለት ያ ሲሆን ወደ ወረዳ እኛ ታንድ ሁለት ጊዜ ተመላልሰን ይሄ ነገር እየሆነ ነው ምንድነው ምክንያቱ ይሄ ነገር እየሆነ ነው ስብለን ስንል ቆይስ ይሉናል። ከዚያ ከመሃል እዚያ ተመደበው የነበሩትን ልዩ ኃይሎች አነሷቸው ተቀበሌ ላይ ሲያነሷቸው ከዚያ በኋላ እነሱ እንደተነሱ ጉዳው ተጀመረ። ሰው ሞተብን። አረም ቦታ ላይ ወደ አራት ነው አምስት ልጆች ተገደሉ። አረም እንደያዙ እርሻ ላይ ተመቱ። ከዚያ በኋላ ሬሳ ይነሳ ሰው ሞተ ብለን አሁን በተደጋጋሚ ስናመለክት አይ እኛ ሬሳና ስና ታቅማችን በላይ ሆኗል ማንሳትም አንችልም ተባለ። እነዚያ ልጆች እዚያው አፈር ሳይቀምሱ እዚያው አሞራ በልቷቸው ጋር አሙስ እንደዚያ የሆነ አር ተጧዋቱ 3 ሰዓት ላይ ልክ ሰው ወደ በጃረሙ ወደ ስራ እንደተበተነ ቀይ ሆነው ዝም ብለህ ምታው ሆነ። በቃ እየተኮሱ ሰውን ጨረሱብን። 53 ሰው የሚሆን ሰው ነው የሞተ። 53 ሰው በካራ ሁሉ የታረደ ሰው አለ። ወደ 70 ሰው የሚሆን በጫካውን ማድራሻው ጠፍቶ የቀረ ሰው አለ። ወደ 7500 ህዝብ ተቀበለ ላይ ተፈናቅሏል። ንብረታችን እዚያው ጋር ወድሟል። እኛ ባዶ እጃችንን ኦሮሚያ ክልል ለቀምት ላይ ነው ልብስ ራሱ አንዳንድ ሰው እየገዛ ያለበሰ መጣነ። እዚያ ጋር ንብረታችን በሙሉ ጥለን አንድ ነገር ሳንስ እኔ ምሳሌ ሁለት ትራክተር ትቼ መጣ ወደ መለስተኛ መስተኔ ወደ
350 ምናምን ሄክታር አርሻለሁኝ። የኢትዮጵያ ምርጥ ዘር ወቀሉ ተኢትዮጵያ ምርጥ ዘር ጋር ተውልዘን ተፈራርመን እንሰራ ነበር። ወቀሉ ምን ሌላ ዘርቶችም እዚያው ተበላሽቶ ቀሩ። የመጋዘን ደል ሁለት መኪኖች እዚያው ቀሩ። ስምን ባሮጃችን ነው ወጣን እና መንግስት ይረስልን ብለን ስንጮክ ምን መንግስት ሊሰማንም አልቻለም። ከዚያ መጣን ወደ ኦሮሚያ ክልል። የኦሮሚያ ክልል የምስራቅ ወለጋ ዞን አስተዳዳሪው ይሄን ህዝብ ሰላም ማለፍ አቶ አለማየሁ በጣም ተቀብለው ሁድቀን ስራቸውን በለለቀ በሁድቀን ማረፊያ ሰጥተው አነጋግረው ሸራ እርዳታ ረሽን ሰጥተው ይሄ ህዝብ አሁን ያንን ሸራ እየሸጠ ነው ወደ አማራ ክልል ወደ አገሩ የገባ። ሳችን ነው ሲስ ይረዱን። ኦሮሚያ ክልል በጣም አረርቶናል። በጣም መጠለያም ሰጥቶን ረሽንም ሰጥቶን ሸራ ጀሪካ ሰጥቶን ያ ህዝብ ያን ሸራ እየሸጠ ነው ወደ አገሩ የገባ። መሳፈር ያለለው ሰው አሁን በመንገድ ላይ እናቶች ጻንዘው ደካሞች በሽተኞች ስታውን ድረስ እንግዲህ ክረምት ነው በሐምሌ አርሶ አደር ነው አንድ ብር የለንም እርሻ ጨርሰን እርሻ ውስጥ አስገብተናል ገንዘባችንን አንድ ነገር ሳንዝ ነው ወጣ። ይሄ ስለሆነ መንግስት ይረስልን ብለ ስንጮህ መተን መንግስት እየሰማን አይደለም። አሁን ምን የምለው መንግስት ይስማ መንግስት ይስማን የለት ረሽንና የለት መጠለያ ይስተን። እንዴት ሰው እንዴት ዜጋውን እንዴት በክረምት እንዴት ሰው ዳር ላይ ጎርፍ ላይ ይተኛ ጎርፍ ላይ ያደርን ነው እያመመን ነው እየራበን ነው ምን ልብሰው አጣን ምን ብለው አጣን። አሁን መንግስት ይረስልን ለጊዜው መጠለያና ረሽን ይስተን ከዚያ በኋላ ደግሞ ኃይል ተሰጥቶን ያን የመጋዘኑን እህል የዘረፉት አንሷቸው አሁንም ደግሞ የደረሰውን እህል በቆሎ ደርሷል። አሁንም ደግሞ የደረሰውን እህል ደግሞ እየበሉ የራሳቸው መጠቀሚያ ያረጉ እያረጉ ለአሁኑ ሳይሆን ለሚቀጥለውም ይሄ ህዝብ 22000 የሚሆን ህዝብ ነው በወረዳው ላይ ተፈናቀለ። ይሄ 22000 ህዝብ አሁን መንግስት አስቸኳይ የሆነ ነገር አርጉ ወደዚያ ካልተመለሰ ይሄ እስከ መቼ ነው ይሁሉ ህዝብ ተረርቶ የሚኖረው? እኛ አርሰናል እምቂ የሆነ ሀብት ነው ያለን እዛ አርሰን ነው የመጣን። አሁንም ወደ እርሻችን እንመለስ መንግስት ይድረስልን ኃይል ይስጠን ብለን ነው የምንጮኸው። እንግዲህ እርዳታውንም ይርዳን መጠለያም ይስጠን የሚል ይሄ ይሰማልኝ ነገር ልምለን ነው እኛ እዚህ ቢሮ ልንመጣ ይቻላል። መልካም አመሰግናለሁ። እንግዲህ ያው ለመንግስት ማመልከቻዎቹን አስገብታችኋል ጠይቃችኋል የሚመለከተው አካል ምላሽ እንደሚሰጥ ተስፋ እናደርጋለን። ወደ አማራ ክልል የሞከራችሁትና ያሳወቃችሁት ጉዳይ አላችሁ? ወደ አማራ ክልል አዎ ባህር ዳር ላይ ድረስ እዚያ የኛ ጓደኞች አሉ። እኛ ወደዚህ ተወክለን እዚህ ስንመጣ እነሱም ደግሞ እዚያ ጋር አድርሰዋል ክልሉ ላይ ማለት ነው። መንግስት ኮሚሽን ቢሮ ደህንነት ህዝብ ደህንነት መገናኛ ቢሮ እዚያም ደርሷል። እስካሁን ድረስ የተሰጠን ምላሽም የለ ህዝቡም በየቦታው ተበታትኖ ነው ያለ እና አሁንም መንግስት ይደረሰልን የሚለውን ነው እኛ መጣን እዚህ። አመሰግናለሁ። እሺ።